ፋኖ ከኦሮሞ ህዝብ ጋር ጸብ አለው ይኖራል ብለን አናስብ በእርግጠኝነት። እኔ ፋኖን የሚደግፈው ኦሮሞ ነኝ። ፋኖ የኦሮሞን ህዝብ እንዲነካ አልፈልግም። እኔ የኦሮሞን ማህበረሰብ እንዲነካ አልፈልግም። ከኦሮሞ ህዝብ ጋር እንዲዋጋም አልፈልግም። እኔ አልፈቅድለትም። ለምን? ብዙ የኦሮሞ ህዝብ እኔን ጨምሮ ትግሉን የሚፈልጉ አሉ፣ ትግሉን የሚጠባበቁ አሉ፣ ለውጡን የሚጠብቁ አሉ ብዬ ከዚህ በፊት አስረግጬ ነግሬያቸዋለሁ። ስንት የተበደለ ስንት የኦሮሞ ህዝብ ሚዲያው አልዘገበለትም፣ በሚዲያው ላይ አልወጣም እንጂ ስንት የተጨቆነ የኦሮሞ ህዝብ አለ እኮ ጎበዝ። አብይ አህመድ ኦሮሞ ስለሆነ ኦሮሞ ወርቅ በወርቅ ሆኖ ሁሉ ነገር ተመቻችቶለታል ብላችሁ የምታስቡ ካላችሁ ተሳስታችኋል። እውነቴን ነው የምላችሁ። ስንት በችግር ውስጥ ያሉ ኦሮሞዎች አሉ። ትላንትና የአማራ ህዝብ የኦሮሞ ደም ደሜ ነው ብሎ ሲያለቅስለት የነበረው ኦሮሞዎች አሉ ዛሬም። ይሄ ለውጥ እንዴት ነው የመጣው? አብይ አህመድ ወደ ስልጣን ሲመጣ እንዴት ነው ወደ ስልጣን ሊመጣ የቻለው? መንፈስ ነው እንዲህ አንስቶ ያስቀመጠው? የአማራ ወጣት የኦሮሞ ወጣት ዋጋ ከፍሏል። ደማቸው ፈሷል። አጥንታቸው ተከስክሷል። ዝም ብሎ አይደለም የመጣው። ከመንግስት ባለስልጣናቶች ጋርም ብንወስድ እነ ቲም ለማ እነ ቲም ገዱ ተብሎ የፊት አውራሪ የለውጡ መሪዎች ተብሎ ስም ይወጣላቸው ዛሬ ወደ ጎን ተገፍቶ አመድ ቢደፋባቸው፣ ትላንትና ግን ይሄ አልነበረም። እነዚህ ታላላቅ ህዝቦች በጋራ ተባብሮ ያመጡት ለውጥ ነው። ዛሬ ለውጥ መጥቶልናል ብለን ስንጨፍር የጨፈርብን ይሄ ሀቅ ነው ጎበዝ። እኛ ዛሬም እያልን ያለነው ብልጽግና የሚነፋውን ጥሩምባ ወደ ጎን ትታችሁ የአማራን ህዝብ ትግል መቀላቀል አለባችሁ እያልን የኦሮሞን ህዝብ እየቀሰቀስን ነው። አንድ ኦሮሞ ነው።